ትራምፕን ያበሳጨችው ኢትዮጵያዊት ህፃን የወደፊቷ የአሜሪካን ፕሬዝዳንት ከጀርባና ከፊቷ ባረንጓዴ ቢጫ ቀይ ቀለማት በተከበቡ ፊደላት ያጌጠ ቲሸርት ለብሳለች። በሀገርኛ የብዕር ቀለማት ገድቡ የኔ ነው it is my dam የሚል ጽሑፍ ያለበትን ይህን ጥቁር ቲሸርት በጣቷ እየጠቆመች በኩራት ታሳያለች። ብሎም ሁላችሁም ኢትዮጵያውያን ይህን ልበሱ ስትል ትመክራለች። ኢትዮጵያዊቷ የአሜሪካን ተወላጅ ሶፊያ የተናቀ ድንጋይ የማዕዘን ራስ ይሆናል እንዲል መጽሐፉ ልጅ ያቦካው ለራት አይበቃም ስንል የምንተርትባቸው ኢትዮጵያውያን ሕፃናት ዓለምን እያስደመሙ እጅን በአፍ እያስጫኑ ይገኛሉ። ከነዚህ ውስጥ የስምንት ዓመቷ ኮልታፋ ሕፃን ትውልደ አሜሪካ ኢትዮጵያዊት ሶፊ ትገኝበታለች። ገና በልጅነት ዕድሜ ፖለቲካን እንደ ስሉጥ መንገድ ልትሮጥበት የጀመረችው ሶፊያ ወደፊት በፖለቲካው መስመር ረጅም መንገድ ልትራመድ እቅድ እንዳላት ስታበስር ለኢትዮጵያውያን መጣውላችሁ ለትራምፕ ደግሞ መጣውልህ እያለች ስትዝትበት ጊዜና ዓለም መዳፉ እስኪቃጠል አጨብጭቦላታል። የትውልድ ሐረጉ ብሔረ ሙላድ የዘር ግንዱ ከወደ ኬንያ የሚመዘዘው ኦባማ አሜሪካንን በርቱ አንደበት በጠሊቅ ዕውቀት መርቶ ጥቁር ነጭን መግዛት እንደሚችል አሳይቷል። ኢትዮጵያዊቷ ሶፊም በብዙ ምሁራን ዘንድ ገና ካሁኑ የወደፊቷ የአሜሪካን ፕሬዝዳንት እየተባለች እየተሞካሸች ትገኛለች። ትንሽዬ የቀይ ዳማ ፊት ያላት ሕፃን ወተት ያልጠገበች የምትመስል ሆና ሳለ ዕውቀትን ጠገበች ቢባል ማን ያምናል? ይህ ብቻ አይደለም፣ ትራምፕን ቁጭ ብድግ አድርጋ የዘለፈች ብርቅና ድንቅ ኢትዮጵያዊት ናት። ይህም ብቻ አይደለም፣ አንተ ማነህ? ኢትዮጵያ ግድቧን እንድታፈርስ ለመናገር ምን አቅም አለህ? እያለች ከፍ ዝቅ አድርጋ ስትወርድበት አፍታ አስከፍታለች። ቱ ቱ ቱ ከአይን ያውጣሽ፣ የሰው አይን እንጨት ይሰብራልና አሁንም ከአይንም ከጥርስም ያውጣሽ ተብላለች። ሰላም ጤና ይስጥልን። ፍቅር የሚያኖራችሁ ኩራትና ክብር የዜግነት መገለጫችሁ፣ ከጸብ ካራ ይልቅ የፍቅር ገመድ የሚያስራችሁ፣ ከሀያል ጉልበት ይልቅ ሀያል ፍቅር የሚያንበረክካችሁ፣ ከሀያል ጦር ይልቅ ሀያል ሰላም የሚያሸንፋችሁ፣ እንደ እንቁ በክብር ከፍታ የምታበሩ እናንተ ንዑድ ኢትዮጵያውያን ሰላም ለእናንተ ይሁን። በዛሬው ትንተናችን ዓለምን እንደ ወጀብ በግርምት የናጠችውን እንደ ሰይፍ የሰነዘረችውን እንደ አለት የወረወረችውን ከድንጋይ የከበደ ከማዕድን የከበረ ንግግሯን እንተርክላችኋለን። ለኢትዮጵያውያን ያስተላለፈችውን መልእክት የጸለየችውን ጸሎት አብረን እናዳምጣለን። ምሁራን የሰጡትን አስተያየት ዓለም በለገሳት ሙገሳ አብረን እንደመማለን። በጋራ ጉዳይ ብቻን መሆን የለምና አብራችሁን ሁኑ። አንዳንዴ ሰማዩ እንዲሁ ያንጎዳጉዳል። ቅንጣት የዝናብ ጠብታ በጀርባው ያላዘለ ጉራ ብቻ የሆነ ሰማይ እሳት መሳይ መብረቅ ብልጭ እያደረገ ያስገመግማል። ታዲያ ልበ ጀግና ትውልድ ከመብረቁ ድምፅ፣ ከእሳቱ ላንቃ፣ ከስግምግሙ ሰማይ ፊት ደረቱን ነፍቶ ይቆማል። እንግዲህ ሰማዩ አሜሪካ፣ ልበ ሙሉዋም ኢትዮጵያ መሆኗ እሙን ነው። ትራምፕ እንደ ዝናብ አልባ ቅዠታም ሰማይ ላንቃው እስኪበጠስ ድረስ እምቧ ከረዩን ቢያበዛውም ኢትዮጵያ ግን አጽዕኖት ባልተለየው ዝምታ ደግሞም ብልህነት ባጀበው ንግግር ጥበብ በሚስተዋልበት ክርክር ሁሉን እንዳመጣጡ እየመለሰች ትገኛለች። ኢትዮጵያ የተወረወሩባትን ወንጭፎች የተተኮሱባትን የቃላት ሮኬቶች ሁሉ የቁርጥ ቀን ደራሽ በሆኑት ሀገር ወዳድ ልጆቿ መከላከሉን ተያይዘዋለች። ከእነዚህ ውስጥ አንዷ ሶፊ ናት። ምንም እንኳን በሶፊ ዕድሜ ውስጥ የሚገኙ ልጆች ካኩኩሉ፣ ከገመድ ዝላይ፣ ከአባሮሽ ጨዋታ አልፈው እንደ ሕግ ባለሙያ አንቀጽ እየጠቀሱ እንደ ፈላስፋ ሎጂክን እያነሱ እንደ ባህታዊ በጸሎት እንደ አንበሳ በጉልበት እንደ አዛውንት በቅኔ እንደ ወጣት በወኔ ሲናገሩ ማዳመጥ ባይለመድም ኢትዮጵያዊቷ ሶፊ ግን በአሜሪካን ምድር እየኖረች ስለ ኢትዮጵያ ምድር ነጻነት፣ ሉዓላዊነት ስትሞግት ተደምጣለች። አንተ ማነህ? ኢትዮጵያን አታውቃትም። አንተ የኢትዮጵያ ነህ ወይስ የአሜሪካ ፕሬዝዳንት? ኢትዮጵያውያንን ፍቅር እንጂ ጉልበት ዝቅ አድርጎ እንደማያውቅ ጣሊያን ትንገርህ እያለች ስትዘልፈው ሰማናት። እኛ ኢትዮጵያውያን ካለብን ድክመት ልጆችን ፈር ማስጨበጥና የምንፈልገውን አቅጣጫ ማስያዝ የምንችል አይመስለንም። ልጅና ጫማ አልጋ ስር ነው። ልጅና ፊት አይበርደውም። ልጅ ያቦካው ለራት አይበቃም።
እያልን ተረት ከመተረት እንውጣና እስኪ ወላጆች ሌላ ሶፊን ለማፍራት ለልጆቻችን ስለ አባይ በእኛ ትውልድ ስለተደፈረው ታላቁ ግድባችን እንንገራቸው ትላለች ሶፊያ። ሶፊ በዚህ እድሜዋ ለትራምፕ የሚያንቀጠቅጥ የሚያንዘረዝር ልዩ መልእክት ልካለች። ወደፊት አሜሪካን ለመምራት የሚያስችል ብሩህ አእምሮ አላቸው ከሚባሉ ጥቂት ሕፃናት ተርታ አንዷና ግንባር ቀደሟ ናት። እሷም ትላለች፣ ፖለቲከኛ እሆናለሁ፣ ሀገር እመራለሁ፣ ትራምፕ ጠብቀኝ። የሀገሪቷ ጠቅላይ ሚኒስትር አንተ እኮ አይደለህም፣ ረሳኸው እንዴ? ዶክተር አብይ ናቸው። በሰው ጉዳይ ገብተህ ለመፈትፈት መብት ማን ሰጠ? ለጣሊያን እንዳልተሸነፍንም አትዘንጋ። እስካሁን ከሚሰጡ 100 አስተያየቶች 99ኙ አንተን የሚደግፍ አይደለም። ቃላቶችህ ሕክምና የሚያስፈልጋቸው በሽተኞች ናቸው። ስለ ዳኝነት ወይም ስለ ፍርድ የሚናገር ቪዲዮ በራሴ ዩቲዩብ ፖስት አድርጌያለሁ። ምናልባት ስለዚህ ማወቅ ከፈለጋችሁ ጎብኙኝ ትላለች ሶፊ። መቼም ሁሉም ሰው መዳኘትና መፍረድ ይወዳል፣ ልክ እንደ ትራምፕ ማለት ነው። ልክ ነው። ሁሉም ሰው ቢያውቀውም ባያውቅም መፍረዱን ያውቅበታል። አንዳንዶች ግን በበሉበት ያከፍሉበት ነውና በፍርዳቸው ይጠፋሉ። ከሚፈርዱትና ከሚፈርሱት ውስጥ ቀንደኛው ፈራጅ ትራምፕ ነው ትላለች ሶፊ። ይሄ እንዲህ ነው፣ ይሄ እንዲያ ነው ማለት የሚወደው የትራምፕ ፍርድ ደግሞ ግድባቸውን አፍርሱ የሚል ፍርድ ነው። ስለ ናይል ወንዝ እናገራለሁ። ትራምፕ ምን እንዳለ ያልሰማ ማንኛውም ሰው ወደ ቲዩቤ ገብቶ ይጎብኘኝ። አውቃለሁ፣ ስነግራችሁ ደስተኞች አትሆኑ። ትራምፕ የእርጎ ዝንብ ነው። በማያገባው ገብቶ የኢትዮጵያ ግድብ እስካልቆመ ድረስ የእርዳታ ገንዘብ ቆርጫለሁ ይላል። ይህም ሳያንሰው ግድባችሁን አፍርሱ ብሎ አስቆኛል። በግብፅ በኩል እንዲፈርስ ጫና እያሳደረ ይገኛል። ይህ የትራምፕ አስቀያሚ ንግግር ነው። ኢጅፕት ዊል ብሬክ ዘ ዳም። በፍጹም ይህን እሱም እነሱም ማድረግ አይችሉም። የተጀመረው እኮ ከኢትዮጵያ ነው። ግብፅ ቅሬታና አቤቱታዋን ማቆም አለባት። በጀርባቸው እንጨት ተሸክመው የሚጎብጡ ኢትዮጵያውያን እናቶች እረፍት ይፈልጋሉ። ለእነሱም ሆነ ለልጆቻቸው በጣም አስቸጋሪ ሕይወትን እየመሩ ነው። ብርሃንን እንጨት ከመሰብሰብ ያገኛሉ። ለእሱ ደግሞ ጫካ መሄድ አለባቸው። ደናቸው ይራቆታል። ሀገሪቷ ለበረሃ፣ እነሱም ለስቃይ ይዳረጋሉ። ስለዚህ ኢትዮጵያውያን ብርሃን ያስፈልጋቸዋል። መልሱን ደግሞ ከግድቡ ነው የሚያገኙት። ውሃው ያስፈልጋል ማለት ነው። ውሃው ደግሞ የኛ ነው፣ ከኢትዮጵያ የተገኘ ትላለች የኛዋ ተስፋ እምቡጧ ሶፊ። እንደ ሌሎቹ ሀገራት የራሳችን ውሃ የመጠቀም መብቱን ማንም ሊነጥቀን አይችልም። ትራምፕ ናይልን ለግብፅ ለመስጠት ኃይል የለህም። ትራምፕ አንተ ትናገራለህ፣ እኛም ግድቡን እንሰራለን። እናም ሲመረቅ ሪባን ሲቆረጥ እጋብዝሃለሁ። ከኢትዮጵያ ጀርባ ያለውን ታሪክ ሁሉም ያውቃል። አንፈራም፣ ፈጽሞ ፍርሃት አናውቅም። ማንም ኢትዮጵያን መረበሽ አይችልም። ሚኒሊክ ዘሰከንድ ያደረገውን ተአምር ታውቃላችሁ። አድዋ። እኛ ጠንካሮች ነን። እኛ እንደ ትራምፕ እብዶች አይደለንም። እኛ ጥበበኞች ነን። በእኛ እኮ ነው ጣሊያን የተንበረከከችው። የስ ግድቡ የእኛ ነው ውዶቼ። ስለዚህ ሌላ መንገድ ሞክሩ። ካልፈለግን ለማንምና ለየትኛውም ሀገር አለመፍቀድ እንችላለን። ስንፈልግ ደግሞ መፍቀድም እንችላለን። የእነሱ ውሃ ነው ለምትል ፍጹም ስህተት ነው እላለሁ። ይህ የእኛ የኢትዮጵያውያን ውሃ ነው። ኢትዮጵያ እኮ በቃ ነግራቸዋለች። የምትፈልገው አንድ ነገር ነው፣ ሰላም። ጦርነት፣ ግጭት ከፈለጋችሁ ሞክሩት፣ ግን ሁሉንም ትከስራላችሁ እንጂ ምንም አታተርፉ። ኢትዮጵያ ስለ ግድቡ የፈለገችውን ማድረግ ትችላለች። ካለማንም ግፊት፣ ካለምንም ጫና ግድቡን ትሰራዋለች። በሰላም ሞክሩን፣ ጦርነቱን ግን ለእኛ ተውት። ኢትዮጵያ ማንንም የማትፈራ ደግሞ ምንም የማትጎዳ ሀገራችን ናት። የፖለቲካ ሰው ሆኜ እመጣብሃለሁ። ስለዚህ ኢትዮጵያን የምትነካ ትራምፕ እንድትጠነቀቅ እመክርሃለሁ። በጣም ክፉ ፕሬዝዳንት፣ ታክስ አጭበርባሪው ፕሬዝዳንት፣ እባክህን ላፍህ ዚፕ አበጅለት። ምክንያቱም ኢትዮጵያ ላይ ምንም ኃይል የለህም። ኢትዮጵያ ኢትዮጵያ እንጂ አሜሪካ አይደለችም። ስለዚህ ኃይል የለህም። ለኢትዮጵያ እንሰለፋለን። ሰላም ከፈለጋችሁ መልካም፣ ከዚህ አጥር ለሚዘል ግን ኢትዮጵያ መልሷ የከፋ ይሆናል። ኢትዮጵያ ቁንጅና፣ ጥበብ፣ ጀግንነት ናት። ትራምፕ ለሌላ ቀን በዚህ መንገድ ለመምጣት እንዳትሞክር። መሻሻል ያስፈልግሃል። ግድቡን የገነባ ነው በራሳችን ገንዘብ ነው። አውቀሃል? ከአፍሪካ ትልቁን ግድብ ለመገንባት የራሳችንን ገንዘብ አወጣን፣ የራሳችንን ግድብ ገነባን። ስለሆነም ግብፅና አሜሪካ ሰላም ወዳድ የሆነውን ኢትዮጵያን በሰላም ሞክሩን፣ ወይም በሰላም አፋችሁን ዝጉ። ሁላችንም ኢትዮጵያውያን እንነሳ፣ ለግድቡ እንነሳ። በአንድነት ልንቆም ይገባል። ለህዳሴው፣ ለኢትዮጵያ፣ ለህዝባችን እንቆማለን። ይህ የኔ ትውልድ የገነባው የኔ ግድብ ነው። እናም ይህ ትውልድ ለግድቡ ይቆማል።
በመጨረሻም ጥሩ ራዕይ ያለው ግሩፕ አለኝ። ማንንም ይሄን ግሩፕ መከላከል የሚፈልግ አነጋግሩኝ። ብዙ ነገር እንሰራለን። ለሀገራችን ብዙ ተአምር እንፈጥራለን። እዚህ ያለነው ግሩፖችን ለማሳደግ ሁላችንም ጠንክረን እየሰራን ነው። ምክንያቱም እንደምታውቁት ኢትዮጵያ የኛን እርዳታ ተፈልጋለች። ልጆቹ አይደለን? ስለዚህ ህብረት እንፍጠር። ሌሎችም እንደኛ ግሩፕ ፍጠሩ። የሚፈልግ ካለም አብሮን ይሁን። ለኢትዮጵያ እንታጠቅ። ለሐሳባችን ነፃ እንሁን። አባይን በተመለከተ ብዙ ቪዲዮ ይኖረናል። ቤተሰቦች ስለ አባይ ያውሩ። ቤት ስትቀመጡ ወይ መንገድ ስትወጡ እስኪ ስለ አባይ ተወያዩ። ለአይነ ስውራን አባይን አሳዩት። ጆሮው ለማይሰማ እንኳን ስለ አባይ ንገሩት። በእጃችሁ አቅፋችሁ ለምታባብሉት፣ በጀርባችሁ አዝላችሁ እሽሩሩ ለምትሉት ሕፃን ልጅ እንኳን ቢሆን ስለ አባይ ንገሩት። እየሰማ ይደግ። ሕፃን ሶፊያ። ሕፃን ሶፊ በመጨረሻም ህሊናዋን ሰበሰበች። አይኖቿን ወደ ሰማይ ቀና አደረገች። እጆቿን አጣመረች። መንፈሷን ለአምላኳ ሰጠች። ከዛም ነገሯን ሁሉ በጸሎት እንዲህ ስትል ፈጸመች። እንዲህ ጸለየች። ቃላቶች ከረግረጋማ መሬት እንደሚፈልቅ የክረምት ጸበል ከቅን ልቧ ቡልቅ ይላሉ። ምህረትን፣ ፍቅርን፣ ሰላምን የሚሰብኩ የቅን ልጅ ልብ ቅን ቃላቶች። ፈጣሪዬ ሆይ ይህች ውብ ሀገር ኢትዮጵያን ቀድስልን፣ ባርክልን። የምን ዱባን ረዳት ቸር አምላክ ሆይ የታላቁን ግድባችንን ፍጻሜ ያሳየን። ሀገራችንን፣ ቤተሰባችንን፣ ወዳጆቻችንን፣ ጓደኞቻችንን ጠብቅልን። ለሀገሬ ብቻ ሳይሆን በዓለም ላለ እያንዳንዱ ፍጥረት መልካም እመኛለሁ። አፍሪካን እወዳለሁ። ለእያንዳንዱ ፍጡር ክብር አለኝ። ኢትዮጵያን አፈቅራለሁ። የመጨረሻው የጸሎት መዝጊያዋ ነበር ለሕፃን ሶፊ። እኛም የአባይ ጉዳይ አንድ አድርጎን የመጨረሻውን ሪባን እስኪቆረጥ ድረስ አብረን መስራት፣ በደስታ አምባ እየተራጨን አብረን ሪባን መቁረጥ፣ ኢትዮጵያን እንደ ፀሐይ በብርሃን ማጥለቅለቅ የሁላችንም ኃላፊነት ይሁን እንላለን። ውድ የኑሮ በዘዴ ቤተሰቦች፣ ባለፉት ትናንቶቻችን አብራችሁን ስለነበራችሁ፣ በዛሬዎቹ ሁነቶቻችን አብራችሁን ስላላችሁ፣ በሚመጡት ነገዎቻችን አብራችሁን ስለምትሆኑ እንደ ውቅያኖስ በጠለቀ ምስጋና፣ እንደ ህዋ በሰፋ መውደድ እንወዳችኋለን ስንል ከልብ በፈለቀ ሕያው እውነት እንጂ ከከንፈር በሚወጣ ከንቱ ሽንገላ አይደለም። ብትወዱንስ በሰብስክራይባችሁ አጅቡን፣ በኮሜንታችሁ አጽድቁን፣ በላይካችሁ አድምቁን፣ በአብሮነታችሁ አስጊጡን። የእናንተ ነንና የእኛ ሁኑ። ሰላም ሁኑ።